ሰላም እንዴት ናችሁ? የቲኤኬቲኡብ ቻናል ቤተሰቦች ዛሬም እንደተለመደው በጣም ምርጥ ቪዲዮ ይዤላችሁ ተመልሻለሁ። በዚህ ቻናል የተለያዩ የቴክኖሎጂ ሪቪው ሰራለሁ። በዛሬ ቪዲዮ ደግሞ በአዲስ አበባ የተለያዩ የላፕቶፕ ብራንዶች የሚሸጡበት ዋጋ እንመለከታለን። ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። አዳዲስ የሚለቀቁ ጠቃሚ ቪዲዮዎች እንዳመጣችሁ ከሰብስክራይብ በተን ጎን ያለችውን የደውል ምልክት ጫኑ። አዲስ ቪዲዮ ስለቅ የማሳወቂያ መልእክት ይደርሳችኋል ማለት ነው። ይሄን ቪዲዮ ለሌሎችም እንዲደርስ ላይክ እና ሼር ማድረግ እንዳትረሱ። ቪዲዮ በጣም ስለመጠቀማችሁ እስከመጨረሻ ተከታተሉ። እንግዲህ ወደ ቪዲዮ ስንገባ አሳስ ቪቮ ቡክ ላፕቶፕ ስክሪን ሳይዙ 13.3 ኢንች፣ RAM 8 GB ኢንተርናል ስቶሬጁ 128 GB SSD ፕሮሰሰሩ Ryzen 3 ዋጋው 38500 ብር። HP Notebook ላፕቶፕ ስክሪን ሳይዙ 15.6 ኢንች፣ RAM 8 GB ኢንተርናል ስቶሬጅ 750 GB ፕሮሰሰሩ Core i5 ከ2 GB ግራፊክስ ጋር ዋጋው 27500 ብር። HP Envy ላፕቶፕ ስክሪን ሳይዙ 15.6 ኢንች፣ RAM 12 GB ፕሮሰሰሩ Core i7 ስቶሬጁ 128 GB SSD ከ1 ቴራባይት HDD ጋር ዋጋው 52500 ብር። HP ላፕቶፕ ስክሪን ሳይዙ 14.1 ኢንች፣ RAM 4 GB ስቶሬጁ 256 GB SSD ፕሮሰሰሩ AMD Ryzen 3 ዋጋው 29500 ብር። Lenovo Yoga ላፕቶፕ ስክሪን ሳይዙ 15.6 ኢንች፣ RAM 16 GB ስቶሬጁ 512 GB SSD ፕሮሰሰሩ Intel Core i7 ኪቦርድ ባክላይት ያለው ዋጋው 82500 ብር። Asus Strix G15 ላፕቶፕ ስክሪን ሳይዙ 15.6 ኢንች፣ RAM 8 GB ስቶሬጁ 512 GB SSD ግራፊክሱ 4 GB ፕሮሰሰሩ Intel Core i7 ባክግራውንድ ኪቦርድ ላይት ያለው ዋጋው 65500 ብር። MacBook Air ላፕቶፕ ብራንዱ አፕል ስክሪን ሳይዙ 13 ኢንች፣ RAM 8 GB ስቶሬጁ 128 SSD ፕሮሰሰሩ Intel Core i5 ፊንገርፕሪንት ያለው ዋጋው 48000 ብር። Acer Quad-Core ላፕቶፕ ስክሪን ሳይዝ 13.3 ኢንች፣ RAM 4 GB ስቶሬጁ 500 GB ዋጋው 17500 ብር። Lenovo ላፕቶፕ ስክሪን ሳይዙ 13.3 ኢንች፣ RAM 4 GB ስቶሬጁ 320 GB ታች ስክሪን ዋጋው 17500 ብር። Lenovo Yoga ላፕቶፕ ስክሪን ሳይዙ 14 ኢንች፣ RAM 8 GB ስቶሬጁ 256 GB SSD ፕሮሰሰሩ AMD Ryzen 5 ዋጋው 45000 ብር። ላፕቶፖቹን መግዛት ከፈለጋችሁ ዲስክሪፕሽን ቦክስ ላይ ሊንክ አስቀምጬላችኋለሁ፣ ገብታችሁ ማየት ትችላላችሁ። እንግዲህ የዛሬ ቪዲዮ ይህን ይመስል ነበር። የዛሬ ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁ። ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ቪዲዮውን ላይክ አድርጉ። ቪዲዮውን እስከመጨረሻ ስላያችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ በሰላም ቆዩልኝ። አመሰግናለሁ።